Nasiha Islamic Media, subscribe. ኔትወርክ ነው ያስወጣኝ። ያው እንግዲህ የኛ ሀገር ኔትወርክ በተለይ ክረምት ሲሆን ወዲያው ነው የሚጠፋው። በዛ ምክንያት ነው እንግዲህ መጀመሪያ የነበረውን ላቋርጥ ተገድጃለሁ እና እንደገና ስጀምር በየቀኑ የማልገባው በየቀኑ መግባቱ አስፈላጊ አይደለም። ምክንያቱም የመጀመሪያ ዛሬ የተናገርከውን ሀሳብ ሰዎች በደንብ እንዲያብላሉት ያስፈልጋል። በላይ በላይ ከመደራረብ የሚል ሀሳብ ከብዙዎች ስለተሰነዘረ ነው እና በዛ ምክንያት ነው እንጂ በሌላ ምክንያት አይደለም። እየቆየሁ ሶስት ቀን ሁለት ቀን እየቆየሁ የምመጣው ማለት ነው። ሀሳብ አልቆብኝ አይደለም። ምክንያቱም ባለንበት ጉዳይ ላይ ምንም የሚያልቅ ሀሳብ የለም። እንግዲህ ዛሬ አንዳንድ የሚሰሙ ነገሮች አሉ። ሰኞ የመጨረሻ እንግዲህ የጠቅላላ ጉባኤ እንደገና ይደረጋል ተብሏል። እኔ ወደ ኋላ የተመለስንበት ምክንያት ሊገባኝ አልቻለም። ያሉት ነው በጠቅላላ ጉባኤ የተመረጡት ሰዎች እና ሌሎች አካላቶች ይህ ነገር ይሁን ብለው ከተስማሙበት እዚህ ላይ ክላፍ መፍጠር አልፈልግም። ግን ይህ ጠቅላላ ጉባኤ እንደገና መሰናክል ቢገጥመው ወይም ደግሞ በፈለግነው መንገድ ትክክለኛ ሀቀኛ ሆኖ ሀቅን ይዞ የማይሄድ ከሆነ ምንድን ነው ልናደርግ የሚገባው የሚለውን ነገር በደንብ ማሰብና መመልከት ያስፈልገናል ብዬ አምናለሁ። ሌላው የጥቃት ጉዳይ ሁላችንም ሁሌም በጥቃት ጉዳይ ላይ ጠንካራ ልንሆን ይገባል። ጥቃት አንድ አይነት አይደለም። የሆነ ቦታ ሙስሊሞች ዘር አስመስለው ሙስሊም በመሆናቸው ብቻ የሚሞቱበት ሁኔታ አለ። መሞታቸው ብቻ ሳይሆን ፍትህ የማያገኙበት ሁኔታ አለ። ይሄ በጣም ከባድ ነው። ፍትህ ወደ እኛ ስትመጣ በጣም ትደክማለች፣ ትቀጥናለች። እዚህ ላይ የባለቤቱን ጎን ወይም ደግሞ የእኛን አቋም በማየት የሚደረግ ነገር ነው። ከፍትህ አካላት ከታች ጀምሮ እስከ ላይ ድረስ ማን ነው ያለው፣ እነማን ናቸው የሚዘውሩት የሚለውን ነገር በደንብ መመልከት አለብን። እኛ በዚህ ዘመን ይህ የኢትዮጵያ ሕዝብ ያለንበት ዘመን የፕሮቴስታንት ዘመን ነው የሚመስለው። ምክንያቱም እንደፈለጉ የሚናገሩ ለምሳሌ ኢትዮጵያውያኖች እያለቁ ኢትዮጵያኖች በጣም ጉዳት እየደረሰባቸው ከፍተኛ የሆነ ችግር እየደረሰብን እያለን ነገር ግን እግዚአብሔር የቀባው ነው ገና ብዙ ዓመት የሚገዛ ነው እያሉ የፕሮቴስታንት ሰባኪዎች በጣም የሀገሪቷን ጠቅላይ ሚኒስትር በጣም ሲያሞግሱ ስናይ ያለንበት ሁኔታ እጅግ አደገኛ ነው። ነፍሴን የሚያሰኝ ነው። ምክንያቱም ሰዎች የራሳቸውን የሚያደላድሉት የራሳቸው ሁኔታ ነው የሚያመቻቹት እና ዘመኑ ሁሉም ተዳክሞ ፕሮቴስታንት ከፍ እንዲል የሚፈልጉበት ሁኔታ ነው የሚታየው የሚመስለው። ምክንያቱም ከጫፍ እስከ ጫፍ የባለስልጣናቶቹ ከአፈ ጉባኤው ጀምሮ በጠቅላላ የፕሮቴስታንት እምነት ተከታዮች ናቸው። የፕሮቴስታንት እምነት ተከታዮች ደግሞ ጥሎባቸው ለእስልምና ጥሩ አመለካከት የሌላቸው ናቸው። በከፍተኛ ማዕረግ ላይ በመከላከያ፣ በፖሊስ ሰራዊት፣ በተለያዩ ላይ ያሉት ማዕረግተኞች የፕሮቴስታንት እምነት ተከታዮች ናቸው። አብዛኞቹ ትንሽ ከባድ ነው እና በዛ ላይ ሙስሊሞች ደግሞ ጥቃት ሲሰነዘርብን ፍትህ እናገኛለን ብለን የምንለው ነገር ሰላላና ቀጭን ነው እየሆነ ያለው እና እዚህ ላይ በጣም ሙስሊሞች ጠንካራ መሆን አለብን። ከተፈጠርንለት ዓላማ ውጭ ዝንፍ ማለት የለብንም።
በቀደር ማመን አለብን። ከእስልምና እምነቶች እኮ መካከል በቀደር ማመን ነው። በቀደር ካላመንን እኮ እስልምናችን የተጓደለ ነው፣ ትክክለኛ እስልምና የለንም ማለት ነው። በአላህ ውሳኔ ማመን አለብን። የሚሆነው ነገር በሙሉ በአላህ ውሳኔ የተደረገ መሆኑን ማመን አለብን። በቀደር ማመን አለብን። የምንሞትበት የምንኖረው ኑሮ በምን ምክንያት እንደምንሞት ተወስኖብናል። እንደውም አንድ ሼክ ምን አሉ፣ አላህ ስሙን ጠባቂ ነው አሉ። ምክንያቱም ሰውየው ሞተ ሲባል በምን ሞተ ምናምን እንትን ይዞት ጉበቱን አሞት፣ ኩላሊቱን አሞት፣ ወገቡ ተቆርጦ ምናምን ጭንቅላቱን አዙሮት ምናምን በዛ ምክንያት ነው የሞተው እያልን ነው የምናወራው። አላህ ገደለው ብለን አናውቅም። ሰውየው ቆሞ አይደለም እየሄደ ስለሞት፣ እንደውም ዝም ብሎ ይተኛል፣ ይታመማል ምናምን እና ዝም ብሎ አላህ ገደለው አንልም። በአጠቃላይ ሰውዬ የሞተው በዚህ ምክንያት ነው እያለን ምክንያቱን ነው የምናስቀምጠው እንጂ አላህ ፈጣሪና ገዳይ አድርገን አንወስደውም። የሚፈጥረን እሱ ነው፣ የሚገድለን እሱ ነው እንላለን። ከዛ በኋላ ግን የሞተው በኩላሊት ነው፣ በጉበት ነው፣ በእንትን ነው እያለን ነው የምንናገረው። እንደውም አሁን በዚህን ዘመን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ድንገተኛ ሞት ይበዛል እንዳሉት ድንገተኛ ሞት በዝቷል። ዝም ብሎ ቁጭ ብሎ ይሞታል፣ ተኝቶ ይሞታል፣ እየሰገደ ይሞታል። እንግዲህ ለዚህ ምክንያቱም እንደውም ዝም ብሎ ነው፣ በቃ ድንገት ሞተ ሲባል አይ ልብ ድካም ሊኖርበት ይችላል፣ ወይ የሆነ ስኳር ሊኖርበት ይችላል፣ እንደዚህ ነው የሚባለው። አላህ ገደለው አንልም። ነገር ግን የሚፈጥረን አላህ ነው፣ የሚገለን አላህ ነው፣ የሚረዝቀን አላህ ነው። በቃ ምንም ነገር የለም ከዚህ ውጪ፣ ከዚህ ውጪ ነው። ይሄ እኮ ነው ተውሂድ ራሱ የሚባለው እኮ ይሄ ነው። ስለዚህ የሚገልህን የፈጠረህን የሚገልህን የሚያበላህን የሚያጠጣህን እሱን ብቻ ነው የምትለምነው፣ እሱን ነው የምትገዛው። ምክንያቱም በቃ ሌላ አማራጭ የለህም እኮ። እሱ ነው የፈጠረህ፣ እሱ ነው የሚያኖርህ፣ እሱ ነው የሚገልህ። ስለዚህ ተውሂድ የግዴታ ግዴታ ነው። ልድክም ጠላህም ተውሂድ ይሄ ነው። በቀደር ማመን ራሱ አንድ የተውሂድ ምልክት ነው፣ የእስልምና ምልክት ነው። ስለዚህ በቀደር ምናምን ከሆነ ምንም ነገር መፍራት የለብንም። መፍራት የለብንም። መፍራት የሚባለው ነገር ምንም ነገር አላህ ሱብሃነሁ ወተዓላ ይደርስባቸው የነበረው ነገር ሳይነካቸው የቀረው ነገር ቀድሞም አይነካቸው እንደነበር፣ የደረሰባቸው ነገር ደግሞ ቀድሞም አያልፋቸውም እንደነበር እወቁ። እንዲህ ስላደረኩ እንዲህ ባረግ ኖሮ የሚባል ነገር እንዳትሉ ተብለናል። በቃ ምክንያቱም የተወሰነ ነገር ነው ወደኛ የሚመጣው። ያ ነገር መጀመሪያም አያልፈን እንደነበር እንድናቅ፣ እንደገና ደግሞ የሆነ ነገር መጥቶ ካለፈን ደግሞ እኛ እንዲህ ስላደረግን ነው ማለት እንደሌለብን ተነግሮናል። በቃ ያለፈን ነገር አይነካንም ነበር፣ የነካን ደግሞ አይተወንም ነበር። በቃ ይህንን ማረጋገጥ እንዳለብን እንዲህ ስላደረግኩ እንዲህ ስላላረግኩ ማለት የለብንም ብሎ አላህ ነግሮናል። አንድ ሰው የሆነ ነገር ሲመጣበት በጥይት ቢተኮስበት ወይ የሆነ መኪና ምናምን አደጋ ቢደርስበት ፍንጥር ብዬ ተገልብጬ የሆነ እንትን ላይ ባልወጣ ኖሮ ገሎኝ ነበር ብሎ ራሱን ያደንቃል። ስላልተወሰነበት ነው። አንደኛው ደግሞ ወጣ ብሎ ወይ በጥይት ወይ በመኪና አደጋ ሲሞት ወይኔ እኔ ውጣ ባልለው ተደውሎለት እኮ ነው ለጥቂት ና ብለው ቁጭ እችን ቡና ጠጣ ብዬ ያችን ሲኒ ቡና ቢጠጣ ኖሮ አይሞትም ነበር። እንደዚህ እንላለን። ምክንያቱም አላህ ሱብሃነሁ ወተዓላ የወሰነው ሰዓት በመሆኑ ያን ነገር አይቀር እንደነበር ማረጋገጥ ይከብደናል። ቀደር በጣም ነው የሚከብደን እና በቀደር ያለማመናችን ፈሪ አድርጎናል። እንፈራለን። ማንም ሰው አይፈራም ነበር በቀደር የሚያምን ሁሉንም ነገር ስናምን፣ በቀደር በአላህ ውሳኔ ግን አናምንም። በአላህ ውሳኔ ያለማመናችን ፈሪ አድርጎናል እና ጥቃቶች የምላቸው በጣም በተለያየ በትምህርት ቤት ጥቃት ይኖራል። ምክንያቱም ጥቃት ስንል ሂጃብሽን አውልቅ ይላል አንዱ የጠገበ ፕሮቴስታንት ይሁን ኦርቶዶክስ። አንዱ ይመጣና ጅልባብ ወይም ኒቃብ ማድረግ አትማነሽ አንቺ ውጪ ይላል። ከፈለገ ደግሞ አንዱ ደግሞ የፈላበት ሞቅ ያለው ይመጣና በሌላ ጊዜ ደግሞ የምን ሰላት ነው ውጣ፣ ሰላት መውጣትም መስገድም አችልም፣ ትምህርት ቤቱ ብቻ አይደለም የሚታገደው መውጣትም አችልም። የተለያየ ጥቃት ነው ያለው እና ለጥቃት ሁል ጊዜ እኛ ዝግጁ መሆን የለብንም። መብታችንን ማስከበር አለብን። እስልምና ሃይማኖት የደነገገልን ነገር ከእያንዳንዱ ከታች እስከ ላይ የመንግስት ጫፍ መታወቅና መከበር ሊኖርበት ይገባል። ባይከተለው እምነቱን ባይከተለው እንኳን እምነቱ ያዘዘውን ነገር ሌላው አካል ሊቀበልና ሊያምን ይገባል። ተግባራዊነቱ ሊያስደነግጠው ሊያስገርመው ተአምር ሊሆንበት አይገባም። ይህንን ማድረግ ያለብን እኛ ነን። ለዚህ ደግሞ ተቋም ያስፈልጋል። ተቋም ወሳኝ ነው። የእስልምና ጉዳይ ብዙ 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 ዘርፈ ብዙ ስራዎች አሉት። ያ ተቋም ሲኖረን እና ለዛ ተቋም አይናችንን ሳናሽ መታገል አለብን። የፈልጀውን ይፍጅ የፈለገ ነገር ህይወታችንን እንስጥ፣ መታገል አለብን ከጫፍ እስከ ጫፍ። ወንድም እህቶች፣ እንደ ቀላል አትዩት፣ እንደ ቀላል ነገር አትዩት። እቤታቸው እንደፈረሰ ቁጠሩት። ተቋማችን ከፈረሰ ቤታቸው እንደፈረሰ ቁጠሩት። ምክንያቱም እስልምና በቀላሉ
በዛ በኩል ይመታል። እንደውም ያ ተቋም የኛ ካልሆነ ሙስሊሞች ለሙስሊሞች አገልጋይ ከሆነ ተቋሙ ደግሞ መልሶ በጣም አደገኛ ነው የሚሆነው፣ ለኛ እጅግ አስከፊ ነው የሚሆነው፣ እኛን የሚጎዳ ተቋም ነው የሚሆነው። እኛን ሊጎዱ የሚመጡ አካላቶች በሙሉ በዛ በኩል ነው የሚጎዱን እና ለየኛን ጉዳት አሜን ብሎ ይቀበላል ተቋሙ። ብሶታችንን እሱ ያስተባብላል። ስለዚህ እኛ ብቻችንን ስንጮህ እንደ ጽንፈኛ ነው የምንቆጠር፣ ተቋማችን ሌላ እኛ ሌላ እንሆናለን ማለት ነውና ሰዎች ወንድሞች የተቋምን ጉዳይ እንደቀላል እንዳትወስዱት። እንግዲህ ሰኞ ወደ ኋላ ተመልሷልና ይሄ የጠቅላላ ጉባኤ ይደረጋል ተብሏል። ሁላችንም እንግዲህ ባሰብነው መንገድ ትክክለኛ ሀቅ የሆነ ጉባኤ ተደርጎ የተሳካ ውጤት እንድናይ እመኛለሁ። በዚህ መካከል ግን የተመረጡት የጠቅላላ ጉባኤ አባላቶች እንደውም ምክትል ፕሬዚዳንቱም ሌሎች የስራ አስፈጻሚዎችም ይህ ነገር እንደገና በጠቅላይ ሚኒስትሩ እንደገና ይታይ ሲል ከተስማሙ ኪላፍ መፍጠር ወይም ለዛ ኪላፍ መሆን አልፈልግም። እሺ ተስማምተዋል። እሺ እንዴት እንደሚሆን እንግዲህ ሰኞ እናየዋለን። አንዳንድም ፌስቡክ ላይ የማያቸው ነገሮች እንደውም አንድ ከማምነው ሚዲያ ላይ ሀጂ ኢብራሂም ቤት የፕሬዝዳንቱ ማለት ነው ቤት ላይ እስከ መግባትና እሳቸው ላይ ጥቃት ለማድረስ በሌሊት ተሞክሯል የሚል ነገር ሰምቻለሁ። ይህ ደግሞ በጣም የሚያስገርም ነገር ነው። እንደዚህ አይነት የማፊያ ቡድን እንደዚህ አይነት ሙከራ ከተደረገ በጣም ከባድ ነው። እነዚህ በመጅሊስ አካባቢ ያሉ ሰዎች ሱፍያነን የሚሉ ሰዎች ምንም አይነት የዛ ባህሪ የሌላቸው የእስልምና ባህሪ የሌላቸው እውቀቱም የራቃቸው ገንዘብና ጥቅምን ብቻ የሚመለከቱ እንደውም በተቃራኒው ከሌሎች በከፋ ሁኔታ ለእስልምና ጥላቻ ያላቸው ሙስሊሞችን ለማስጨረስ ወደኋላ የማይሉ በምን ከምን እና ከየት እንደበቀሉ ግራ የሚያጋቡ ሰዎች ናቸው። ዋህብያ እያሉ ስም ይሰይቡልናል፣ ገዳይ ይሉናል፣ አስገዳይ ይሉናል፣ ብዙ ነገር ይሉናል እኛን። ከዛ ግን በጣም ለመግደል ወደኋላ የማይሉ መስጊዶችንም ሌሎችንም ለማንደድ ምንም የማይመለሱ ሙስሊሞችን ለማስገደል ምንም የማይሳሱ በአጠቃላይ መመለሻችን ወዴት ነው ብለው የማያውቁ አደገኛ ቡድኖች ናቸው። እነዚህን ቡድኖች ከዛ መጅሊስ ማስለቀቅ እንደ ቀላል እንዳትቆጥሩት። የመጀመሪያ የኢትዮጵያ ሙስሊሞችን አይንና ስም ማስለቀቅ ነው። የኢትዮጵያ ሙስሊሞችን ቡዳ ከላይ ላይ ሀሰድ ማንሳትና ንጹህ ማድረግ ነው። በጣም ከሌሎቹ በላይ የሙናፊቆችን ሁኔታ ታውቋላችሁ። ሙናፊቆች ሙስሊሞችን አሳልፈው በመስጠት ይታወቃሉ። ሙናፊቆች ሌሎች ላይ በመለጠፍ ይታወቃሉ። ሙናፊቆች ደግሞ ከካፊሮች በላይ ከስር የእሳቱ መጀመሪያ ላይ እንደሚቀመጡ አላህ ሱብሃነሁ ወተዓላ ነግሮናል። ምክንያቱም የከፋ ስለሆነ ውስጥ ሆነው ሙስሊሞችን ስለሚበሉ ስለሚያስበሉ ነው ማለት ነው። እና እንግዲህ ሰኞ ያለው ነገር በጣም በትኩረት ልናየው ይገባል። ችላ አንበል፣ ቸልተኝነት ከላያችን ላይ እናንሳ። በእውነት እኔ የምለው ቸልተኛ ነው። ቸልተኛ እያንዳንዱ ሰው እኛን ነው የሚገምተው። የእኛን አቋም እያየ ነው ማንኛውም ነገር የሚያደርገው። ታሪክ ሰርተን እንለፍ። ምክንያቱም ብዙ ነገሮችን እንወዳለን። የምንወዳቸው ብዙ ነገሮች አሉ። ነገር ግን ከና ከምንወዳቸው ነገሮች እንለያለን። ብዙ የምናፈራቸው ንብረቶች አሉ። ከዛ ከምናፈራው ንብረት እንለያለን። ብዙ የምንሰራቸው ነገሮች አሉ። ከዛ ከምንሰራቸው ነገሮች እንለያለን። የሚለየን ሞት ነው። ስለዚህ ከዛ በፊት ቢያንስ ሀቅ መናገር መቻል አለብን። ቢያንስ ሌላው ቢቀር መከፋት አለብን። ለምን ማለት አለብን። ለምን እንደዚህ ይሆናል ብለን መከፋት አለብን። የሆነ ሰው ተራ ሰው ሲነካ በሰውነት እንኳን ለምን ሰዎች ይበደላሉ እንሌለ እንዴ? እስልምና ልክ ሲጎዳ እስልምናን ሙስሊሞች ነን ብለው ሙስሊሞች የሚመስሉ ሰዎች ሲያጠቁት ለምንድን ነው ዝም የምንለው? ይህንን በጣም ሁላችንም በትኩረት እንድናየው ጠይቃለሁ። ሌላው እኛ የሚከራከርልንም ሚዲያ ያስፈልገናል። በሚዲያ መጠናከር አለብን። ሁለተኛ ነገር ደግሞ ሚዲያ አራተኛ መንግስት ነው ተብሏል። ሚዲያን እንደ ቀላል ነገር አንውሰደው። በሁሉም መስክ በመሬት ላይ ከመውረዱ በፊት በሚዲያ ነው የምንመታው፣ በሚዲያ ነው የምንወጋው፣ በሚዲያ ነው በጣም ጠንካራ የሆነ ሙስሊሞችን ግንባር ሊያሳጥፍ የሚችል ሊያሸማቅቅ የሚችል ጠንካራ ትችት ምናምን የተለያዩ ነገሮች የሚሰነዘሩብን፣ እኛ ለዛ መከታ መሆን መቻል አለብን። በቀላሉ ማለት ነው።
እና ሚዲያዎችን ከዚህ ቤትም አሚድ አህመድ ዲንጃበልን በተደጋጋሚ ይናገራል። ሚዲያ ማጠናከር አለብን ስላለ ብዙ ነገር ደርሶበታል። እነ ስዩም ተሾመ በጣም ደንግጠዋል። አሁን እንዲኖረን አንፈልግም፣ እኛ ተከታይ እንድንሆን ነው የሚፈልገው። እና ቢያንስ ትንንሽ ሚዲያዎች ይኑሩን እና ዝም ብለን እንፈራገጥ፣ ቢያንስ ትንንሽ ሚዲያዎችን እንፍጠር። ስለዚህ ዛሬ ከዚህ ባሻገር በጣም እኔ ከሁሉም ነገር ትልልቅ ኡስታዞችን ስህተትን ቢሰሩ በጎን ቢሰሩ በጣም በማሞገስና በማወደስ ወደምፈልገው ነገር ማምጣት አልወድም። በጣም የምጠላው ነገር ነው። ሁለተኛ ደግሞ ድጋፍ አድርጉልኝ ማለት እንደዚሁ በጣም ነው እኔ የማይመቸኝና ግን አሁን የግድ ስለሆነ የአንዳንድ እኔ በጣም ማከብራት እህት አሜሪካን ሀገር የምትገኝ ብዙ ልጆች ነው እንደውም ያሏት ሚዲያ ማቋቋም አለብህ ብላ የተወሰነ ድጋፍ ለማድረግ ጥራለች። ኢትዮጵያ ውስጥ እንደዚሁ አንድ ወንድም እኔ በቃ ሳላስበው ደውሎ ዶክተር ነው የሚሰራበት ሆስፒታል ድረስ ጠርቶኝ እንትን ስቱዲዮ መገንባትና ልክ እንደ ሌሎቹ በጠንካራ ሰዎችንም እያናገር ላይቭ እያስገባህ ከሌሎቹም ጋር መሟገት ያለብህን መሟገት አለብህ፣ አቅሙ ስላለህ እንትን ማለት አለብህና እኔ መደገፍ እፈልጋለሁ ብሎ የሆነ ድጋፍ አደረገልኝ እና አነሳሳኝና ሌሎችም እና እንግዲህ እናንተ ራሳችሁ ቢያንስ ከፍ ብሎ ወደ ላይ ወደ ተፈለገ ቦታ ቢደርስ ይህ ሚዲያ እኔ አሻራ ያለበት እኔም ደግፌዋለሁ ይህን ሚዲያ እና የእኔም እጅ ያለበት እንድትሉ በስቱዲዮን ለመገንባት በማድረገው ነገር ላይ ድጋፍ እንድታደርጉልኝ ነው የምጠይቀው። በጣም ነው የምጠላው ግን እውነት ወንድም ልጆች አልወድም። ይህንን አድርጉልኝ ማለት ምክንያቱም ለዚህ ፐርፐዝ የመጣው ይመስለኛል። እኔ አሁን ከዚህ ዩቱብን ማልጠቀመው በቀጥታ ትክክለኛ ንግግር ሰዎች እየተናገሩ አይ እሱ ለገንዘብ ነው ዩቲዩብን ለመሸቀል ብሎ ነው ባካችሁ እንትን ምናምን ብለው ትክክለኛ ነገር የሚናገረውን ሰው በዩቲዩብ ምክንያት በዛ ዩቲዩብ ብቻ ገቢ ስለሚያስገባ በዛ ምክንያት ተቀባይነት እንዲያጣ የሚያደርጉ ይመስለኛል። እና ያ ስሜት ስላለ ነው ያንን ሁሉ ሳልጠቀም የቆየሁት። እና ስለዚህ አሁን ወደዛ ለመሄድ ስላሰብኩኝ ከዛም ውጪ ደግሞ ኢትዮጵያ ውስጥ ያሉትን እንደው ከሩቁ የምንወቅሳቸውን ሰዎች በቅርብ እያመጣን ምንድን ነው ሀሳባችሁ፣ ምን እየሰራችሁ ነው እንድንል መጅሊሱን ደግሞ አላህ ሱብሃነሁ ወተዓላ የኛ ካደረገው መጅሊሱን ምን ውስጥ የምንፈልገው ነገር ካልተሰራ እንዴ ምን እየሰራ ይቅርታ፣ ኔትወርክ ገብቶብኝ ነው። እኛ ለዚህ መጅሊስ ሁሉም ሰው መስዋዕትነት ከፍሎ ከእናንተ የምንጠብቀው ነገር ለምንድን ነው የማናገኘው? ምንድን ነው እየሰራችሁ አላችሁት? ይህን ልትሰሩ ነበር ወይ የታገል ነው የሚል ጥያቄ እናነሳለን። እንደዚሁም ደግሞ ጥሩ ከሰሩ ጥሩ መስራታቸውን እያንዳንዱን እየፈለፈልን ወደ እናንተ እናደርሳለን ማለት ነው። ስለዚህ በቀጥታ የማይቋረጥ ነገር ስለሆነ ሚዲያውን ስቱዲዮን ብቻ እኔ ምንድን ነው የምለው ስቱዲዮ ተከራይቼ በየጊዜው መክፈል አልፈልግም እና ቤቴ ውስጥ ግቢ ውስጥ ይሄን ተክ ያለሁበት ቦታ ስቱዲዮ ለማድረግ ስለምፈልግ በዛ ላይ እንድትረባረቡ ነው። ለዚህ ሌላ ኡስታዝ መንሱርን ወይም ደግሞ ደግፉት እንደዚህ አድርጉለት እንዲል ጥሪ እንዲያደርግ አላደርግም። እኔ ለእናንተ እናንተ እኔ ጋር ላላችሁት ብቻ ነው የምነግራችሁና እንበቃለን። ስለዚህ ስቱዲዮ እንዳደርግ ድጋፍ አድርጉልኝ። በኢትዮጵያ ንግድ ባንክ አሁን ጽፈዋለሁ፣ እዚህ ላይ አካውንቱን ኮመንት ላይ ጽፈዋለሁ ንቃት በሚለው በዛ ላይ ያቅማችሁን በቃ መረባረብ ነው። ምክንያቱም በረካው ለበረካው ከዛ ሁላችሁ ይሄንን የመንሱር ሚዲያ ሲከፈት እኔ ነበርኩ እኔ አሻራ ያለበት እንድትሉ ከዛ ወዴት እንደሚሄድ እንደሚደርስ አናውቅም። እኔ እንግዲህ እንደምታውቁት ነው እንግዲህ እንደዚህም ዝም ብዬ አልመለስም። ሚዲያን ነገር ካቋቋምኩኝ ደግሞ በቃ ምን ላደርግ እንደምችል ማንንም አልምርም። ምክንያቱም እኔ ፍርሃት የሚባል ነገር አላውቅም እና ማንንም አልበረም። መናገር መጠየቅ ያለብኝን ሰው ጠይቃለሁ። አምጥቼውም ቤቱም ሆኖ በአየር ላይም ጠይቀዋለሁ። የመንግስት አካልም ቢሆን እፋጠጠዋለሁ። በአጠቃላይ ቢያንስ አርአያ የሆነ ነገር እንሰራለን። በቃ አጋጣሚ እኔ ከሚዲያ ርቄ ነበር። የጎንደር ላይ ሙስሊሞች ከፍተኛ ጥቃት ሲደርስባቸው በጣም ተናድጄ ነው የወጣሁትና ከእናንተ ጋር እንደገና እንትን ያልኩት በዚህ በመጅሊስ ጉዳይ መብታችን ስላልተከበረ በጣም አኩርፌ ነበር። ምክንያቱም የለፋንበትን ነገር ማግኘት አለብን የሚል አቋም ስለነበረኝ ነው። አሁን ደግሞ ያው ከጎንደር
ጥቃት በኋላ ሁሉ ግዜ በቃ መቅጠቃታችን የሆነ ነገር መተንኮሳችን ስለማይቀር ተሸሽቶ የማይሸሽ ነገር ስለሆነ ሁሌ ምዝባችን ማንቃት መደራጀት መነቃቃት መናበብ አለብን የሚል አቋም ስለያዝኩኝ ያው ቀጥ ይያለው ማለት ስለዚህ ወደዛው እንድንገባ አስቀምጥላችኋለሁ እርግጠኛ ነኝ እንደምታደርጉት ተማመናለሁ እንኳን ለዚህ በእውነት ብዙ ነገር መስራት ይችላልላችሁ እኔ አባት ቢኖረን የኢትዮጵያ ሙስሊሞች አባት እንዲኖራቸው መፈልገው በጣም ብዙ ነገር መስራት እንደምችሉ ሙስሊሞች ስለማቀ እኛ ሙስሊሞች በጣም አውነት አንድም ሱሪው የተቀደደ ሙስሊም አይኖርም ነበር በየጁሙአ በመናዋጣው በመንሰጠው አንዳንድ ብር አንድም ቤቷ የሚያፈስ ሙስሊማት ኖርም ነበር አባት ቢኖረን አንድም ስራ ፈትውጣት አይኖርም ነበር ይደራጃል እኔ ኡስታዝ ኑሩ ቱርኪ ሲናገር ሰምቻለሁ ባለፈው ኦዲዮ ላይ እንትን ቪዲዮ ላይ እና ምንም ነገር ችግረኛ አይኖርም ነበር ግን አባት ያስፈልገናል አባት የለንም ማለት በጣም ነው ተሰማኝ ሁሌም ማለው ነገር ይሄ ነው አባት የለውም የኢትዮጵያ ሙስሊም አባት ያስፈልገዋል አባት ቢኖረን ምንም ነገር አይቸግረንም እንግዲህ ያው አባት እንፈጥራለን በተቻለን መጠን ታግረን አባት ፈጥራለን አሁንም በደጋሚ መነግራችሁ የስቱዲዮ ልገነባበት ያሰቡን ሰዎች ድጋፉን ጀምሯል እናንተም ድጋፍ አድርጉ በቃ ወንድሞች እህቶች በጣም እዚ ላይ ብቻ በጣም የምትከታተሉኝና ዘውትር ሐሳባችሁን እየሰጡኝ ወንድሞች እህቶች አላችሁና ከዛ በኋላ ሁሉ ግዜ ሚዲያው ላይ የትም ቦታ ሆናችሁ እንገናኛለን ማለት ነው የአካውንቴን አስቀምጥላችኋለሁ ተረባረቡ እና ደግሞ በደንብ ነው ማስደስታችሁ ምክንያቱም በእናንተ ስም በጣም ምርጥ በስቱዲዮ ነው መሰረው እና ሁላችሁ ባላችሁ አቅም ለመደገፍ ወደ ኋላ እንደማትሉ ወላሂ አቃለሁ እርግጠኛ ሆኜ ነው የምናገረው እኛ እናንተን ማናሳፈር ያርገን እንጂ እናንተ ምን ጊዜ ምን እንደዚህ ጥያቄ ተጠይቃችሁ ወደ ኋላ ብላችሁ አጣቁም የኢትዮጵያ ሙስሊሞች እኛንን እንደተጠበቅ ነው ማንገኘው በአቋማችን ማንጸነው እንጂ ስንት ሚዲያ አቋቁማችኋል እና ካለን አይደለም ስለዚህ ድጋፋችሁን አድርጉ አካውንቴን እዚህ ጋር አስቀምጥላችኋለሁ በቀጥታ ኢልያስ አብደላ በሚለው ነው የኔ አካውንት ትክክለኛ ስሜ ያው ነግሬያችኋለሁ አሁን የኔ ነገር መንሱር የትግል ስሜ ነው በጣም ነው ወደው እኔ ለረ